ጤና ይስጥልን ውድ የጤና ቻናላችን ተከታታዮች እንደምናላችሁ በያላችሁበት ሰላም ፍቅር ጤና እንዲበዛላችሁ እየተመኘው የተለያዩ የጤና መረጃዎችን እያነሳን ቅድመ ጥንቃቄዎችን እንዲሁም ጤንነታችንን ውበታችንን ለመጠበቅ የሚያስችሉ መረጃዎችን እየተለዋወጥን ጥሩ ቆይታ እናደርጋለን እስከ ዝግጅቱ መጨረሻ አብራችሁኝ ቆዩ ሌሎች አስተማሪ ፕሮግራሞቻችንንም ለመከታተል ላይክ ሼር እና ሰብስክራይብ አድርጉ የዛሬው ርዕሳችን አስር በዘልማድ የምንሰራቸው የእንቅልፍ ሰዓት ስህተቶችን ይመለከታል እነዚህን አስር ነጥቦች ካዳመጣችሁ በኋላ የእርሶን ስህተት በማረም የተስተካከለ የእንቅልፍና የረፍት ሰዓት እንደሚኖረው ተስፋ አድርጋለሁ አብዛኛዎቻችን በእንቅልፍ ጉዳይ ቢያንስ አንድ ጊዜ በህይወታችን ተቸግረ እናውቃለን ወይ በቂ እንቅልፍ በማጣት ወይም ጠዋት ከእንቅልፍ መንቃት ችግር ሆኖብን ያውቃል በህይወቱ ምርታማነትን መጨመር ከፈለጉ እንቅልፍ ትልቁን ሚና ይጫወታል ጉልበት ይሰጣል ከዚህ በታች በእንቅልፍ ጉዳይ የሚኖራችሁን አስር ስህተቶችና እንዴት እነዚህን ስህተቶች ማረም እንደምትችሉ እንወያያለን አስረኛ አላርም ሲጮ ስኑዝ ማድረግ በጭራሽ አላርሞን ስኑዝ አያድርጉ በመጀመሪያው የአላርሞ ጥሪ መንቃት አትራፊ ያደርጎታል ይህንን ያስቡት ስቲ ስኑዝ የምትለዋን ቁልፍ ሲጫኑ አስር ተጨማሪ ደቂቃ የእንቅልፍ ሰዓት ይሰጦታል ይህቺ አስር ደቂቃ በቀኑ ሰፊ ውሎ ውስጥ የምትጨምረው ትልቅ ለውጥ የለም እንዲያውም ጥናቶች እንደሚያሳዩት የተረበሸ እንቅልፍ ተጨማሪ የድካም ስሜት እንዲሰማው ያደርጋል ዘጠነኛ የተበታተነ የእንቅልፍ ልማድ ስርዓት ማታ ማታ በተለመደ ሰዓት ተኝተው ጥዋት በታደሰ መንፈስ ከእንቅልፎ ሲነሱ ጥሩ ስሜት ይፈጥራል ለዚህም ሁሉ ጊዜ ማታ ማታ በተመሳሳይ ሰዓት መተኛት ጠዋት ጠዋት በተመሳሳይ ሰዓት መነሳት ተገቢ ነው በእንቅልፎ ዙሪያ የተለመደ እና የተስተካከለ ሰዓት ከሌለው የተረበሸ እንቅልፍ ከመኖሩ በተጨማሪ ለእንቅልፍ ማጣት ችግርና ለድካም ያጋልጦታል ስምንተኛ በቀኑ ክፍለ ጊዜው ለረጅም ሰዓት ማሸለብ ወይም ረጅም ናፕ ማድረግ ለረጅም ሰዓት ናፕ ማድረግ የእንቅልፍ ስርዓታችሁን ያዛባል በቀን ውስጥ ናፕ ማድረግ በጣም ካስፈለጋችሁ ከ30 ደቂቃ በታችና ከቀኑ 10 ሰዓት በፊት አድርጉት ከምሳ በኋላ አጠር ያለች ናፕ ተጨማሪ ጉልበት ለማግኘት ይረዳችኋል ሰባተኛ ካፊን ወይም አነቃቂ መጠጦች ከግማሽ ቀን በኋላ ምንም አይነት ካፊን በውስጡ የያዘ መጠጥ አትጠጡ ካፊን ከወሰዱት ሰዓት ጀምሮ ለ12 ሰዓታት ሰውነቶን ያነቃቃል ስለዚህ የአወሳሰድ መጠናችሁን ቆጠብ አድርጉ እንደ አረንጓዴ ሻይ ያሉ ኸርባል መጠጦች ከፍተኛ ካፊን ይዘዋል ስድስተኛ ጭንቀትና መጥፎ ሀሳቦች ጭንቀት ብዙ ሰዎችን እንቅልፍ የሚከለክል ጉዳይ ነው ከእንቅልፍ በፊት ጭንቀት ውስጥ መሆን ከባድ የእንቅልፍ ሰዓት እንዲኖሩ ያደርጋል ጭንቀት በሰውነት ውስጥ እንቅልፍን የሚያቆሙ ሆርሞኖች እንዲመረቱ ያደርጋል ከእንቅልፍ በፊት አይምሯችሁን ንጹሕ ለማድረግና ቅን የሆኑ ሐሳቦችን በማሰብ ጥሩ እንቅልፍ ለመተኛት ጥረት አድርጉ አምስተኛ ከፍተኛ ብርሃን ሰውነቱ ለመተኛት በተለያዩ የእንቅልፍ ምልክቶች ላይ ጥገኛ ነው አንዱ ምልክት ጨለማ ነው እንቅልፉን ከመተኛቱ በፊት የሚተኙበት ክፍል በተቻለ መጠን ጨለማ መሆኑን ያረጋግጡ ትንሽዬ በመስኮት የምትገባ ብርሃን ራሱ የእንቅልፍ ሆርሞን አመራረት ስርዓትን ትረብሻለች አራተኛ የእንቅልፍ ሰዓት አካባቢ ስኳር የበዛባቸው ምግቦችን መመገብ ስኳራማ ምግቦችን ከእንቅልፍ በፊት መመገብ ተገቢ አይደለም ስኳር በሰውነት ውስጥ ያሉ ኬሚካሎችን በመበጥበጥ በእንቅልፍ ሰዓቶ ላይ ንቁ እንዲሆኑ ያደርጋል ምናልባትም ረሃብ የተሰማሁት ከሆነ ጣፋጭ ምግቦችን ከመመገብ ይልቅ ፕሮቲን የያዙ ምግቦችን ይመገቡ ሶስተኛ አልኮል ከእንቅልፍ በፊት አልኮል ከእንቅልፍ በፊት እንቅልፍ እንቅልፍ የማስባል ና የማስተኛት ስሜት ስለሚፈጥር ሰዎች ጥሩ የእንቅልፍ ጊዜ ለማግኘት ይረዳል የሚል የተሳሳት አስተሳሰብ ነገር ግን እውነቱ መጀመሪያ ላይ ለእንቅልፍ ያነሳሳና ቀጥሎ በከፍተኛ ሁኔታ የእንቅልፎን ስሜት በማዳከም የምሽቱን ግማሹን የእንቅልፎን ጊዜ የተበጠበጠ ያደርጋል ይህም ንጋት ላይ በከፍተኛ የድካም ስሜት ውስጥ እንዲሆኑ ያደርጋል ሁለተኛ ቴሌቪዥን በመኝታ ክፍል ውስጥ ሶፋ ላይ ቲቪ እያዩ መተኛት ቀላል ሊሆን ይችላል ይህንን ልማድ ታዲያ ወደ መኝታ ቤቱ ማምጣት የለቦትም መኝታ ቤት የእንቅልፍ ክፍል ብቻ ነው መኝታ ክፍሎ ውስጥ አነቃቂ ነገሮችን ለምሳሌ እንደ ቲቪ ያሉትን ማስገባት በከፍተኛ ሁኔታ የእንቅልፍ ሁኔታውን ያዛባል አንደኛ ስለ እንቅልፎ መጨነቅ ከዚህ ቀደም ጥሩ ያልሆኑ የእንቅልፍ ምሽቶችን አሳልፈው ከሆኑ የባሰው መጥፎ ነገር አሁንም ደጋግመው ስለ እንቅልፎ መጨነቅ ነው የእንቅልፍ ጉዳያችን ላይ ብዙ ካተኮርንበት ለተጨማሪ ጭንቀትና ብሎም ለተባባሰ ችግር ያጋልጠናል ከሁኔታው ጋር አብሮ ለመሄድ ይሞክሩ ተፈጥሮ ራሷ ወደ ጤናማውና የተስተካከለው የእንቅልፍ ስርዓት ትመልስዎታለች ለዛሬ ይህንን ጠቃሚ መረጃ አቅርቤላችኋለው ለሚወዱት ወዳጅ ዘመድ ጓደኛ ማጋራት አትርሱ ለእኔም ላይክ ሼር እና ሰብስክራይብ በማድረግ ወዳጅነታችሁን ግለጹልኝ በቀጣይ በሌላ ቪዲዮ አስተማሪ መረጃ ይዤላችሁ መጣለሁ እስከዛው መልካም ቆይታ